የዋሴ ዩቲዩብ የዩቲዩብ ቻናል ተከታታዮች እና የፌስቡክ ቻናል ተከታታዮች እንደምን ከረማችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬም እንደ ከዚህ በፊት ሁሉ ሌላ አንድ ቪዲዮ ሰርቼላችሁ ይዤላችሁ ቀርብ ያለው ማለት ነው። ቪዲዮ ስንሰራ እንዴት ኤዲት ማድረግ እንችላለን ወይም ደግሞ በራሳችን የሰራነውን ቪዲዮ እንዴት አድርገን መስራት እንችላለን የሚለውን እንመለከታለን ማለት ነው። ለጀማሪ ዩቲዩበሮች እንዲሁም ደግሞ ወደፊት ዩቲዩብ ከፍታችሁ ቪዲዮዎችን እየሰራችሁ መልቀቅ ለምትፈልጉ፣ የገንዘብ ተከፋይ መሆን ለምትፈልጉ ሰዎች ሁሉ የተሰራ የቪዲዮ ኤዲት ነው ማለት ነው። እንግዲህ እንዴት እንደምናደርግ እንመለከታለን። መጀመሪያ ይህንን ቪዲዮ ኤዲት ለመስራት እቺ እንደምትመለከቷ እዚህ ጋር ካይን ማስተር የምትላለች አፕሊኬሽን ነች። ጎግል ፕላይ ወይም ደግሞ ፕላይ ስቶር ላይ ገብታችሁ ማውረድ ትችላላችሁ። እቺ ያነቃነኳት ያለችዋን ካይን ማስተር የምትባለዋን ቻንትን ማለት ነው። እሷን ካወረዳችሁ በኋላ ብዙ ቪዲዮዎችን በእሷ ብቻ ኤዲት ማድረግ ትችላላችሁ ማለት ነው። እንዴት ኤዲት ማድረግ እንችላለን የሚለውን ደግሞ እንመለከታለን ማለት ነው። ቀጥታ አሁን ወደ ስራው እንገባለን ማለት ነው። የመጀመሪያ ቪዲዮ ስሰራ እንዴት እንደሰራው ለእናንተ ለማሳየት ሪከርድ እያደረግኩ ነው የሰራሁት ማለት ነው። ካይን ማስተር የምትለዋን እንጫናታለን ማለት ነው። ከፕላይ ስቶር ላይ ካወረድናት በኋላ ካይን ማስተርን እንጫናታለን፣ እሷን እንከፍታለን ማለት ነው። እንግዲህ ፔጁን ፌስቡክ ላይ የምታገኙ ይህንን መረጃ ፌስቡክ ላይ የምታገኙ ፎሎ እያደረጋችሁ፣ ዩቲዩብ ላይ የምታገኙ ደግሞ ሰብስክራይብ እያደረጋችሁ ቤተሰብ መሆን አለባችሁ። ቤተሰብ ሆናችሁ ደግሞ ለጓደኞቻችሁ ሼር ማድረግ አለባችሁ ማለት ነው። እንግዲህ እዚህ ጋር ለዩቲዩብ የምንሰራ ቪዲዮ ፕሮጀክት ብሎ ያመጣልናል ማለት ነው። ሲከፍትልን እንደዚህ 16:9 የምትለዋን ነው ማለት ነው። እኛ የምንከፍተው 16:9 ለዩቲዩብ የሚሆነው። እዚህ ጋር አሁን የተለያዩ ቪዲዮዎችን መስራት ትችላላችሁ ለኢንስታግራም፣ ለቲክቶክ ለመሳሰሉት። በዚህ ብዙ ዩቲዩበሮች እና ደግሞ ቪዲዮ የሚሰሩ ሰዎች በዚች ካይን ማስተር ነው ማለት ነው የሚጠቀሙት። ስለዚህ ካይን ማስተር ላይ ልክ ስንከፍታት እዚህ ጋር 16:9 የምትል ትመጣልናለች። እዚህ ጋር ኔክስት የምትለዋን እንጫናታለን ማለት ነው። ኔክስት የምትለውን ስንጫናት እዚህ ጋር ጌት ፕሮጀክት ይለናል። ጌት ፕሮጀክት በፊት የሰራ ነው ፕሮጀክት ካለ እዚሁ ላይ ኤዲት ማድረግ እንችላለን ማለት ነው። እዚህ ጋር ክሪት ኒው ፖስት፣ ክሪት ኒው የሚል አለ። ደግሞ አዲስ ፕሮጀክት መስራት ትፈልጋለ እያለን ነው። አዎ እኛ አዲስ ፕሮጀክት መስራት ስለምንፈልግ እሷን እንጫናታለን ማለት ነው። እሷን ከተጫናት በኋላ ቅድሙን ያመጣልናል። ኔክስት እንለዋለን። መጀመሪያ ግን ይህንን አፕሊኬሽን የሌላችሁ ሰዎች ካይን ማስተር ብላችሁ ገብታችሁ ከጎግል ፕላይ ላይ ማውረድ ትችላላችሁ ማለት ነው። ከዛም መጀመሪያ እንደዚህ ያመጣልናል። ቀጥታ ወደ ፋይላችን ነው የሚያስገባን። ፋይላችን ውስጥ እንገባና መጀመሪያ ኢንትሮ የሰራ ነው ካለ ዩቲዩብ ላይ የምንሰራው ቪዲዮ መጀመሪያ ላይ መግቢያ ካለው መግቢያችንን እንጫናለን ማለት ነው። እኔ መግቢያ ስለሰራው እሱንም ወደፊት እንዴት ነው መግቢያ የምንሰራው የሚለውን እንነጋገራለን። እዚህ ጋር ኢንትሮ ሜከር የሚል አለ። እኔ የሰራሁትኝ ኢንትሮን እንጫናታለን ማለት ነው። እዚህ ጋር እንግዲህ የእኔ ኢንትሮ ስለሆነ እንጫነዋለን። ይሄኛውን ተጭኜ ወደዚህ አስገባዋለሁ ማለት ነው። ይሄው እንደምትመለከቱት ወደዚህ አምጥቶልኛል። ሌላ ደግሞ እንደዚሁ እዚህ ጋር ራይት የምትሏን እጫናታለሁ። ራይት ብያታለሁ ማለት ነው። ስለዚህ የመጀመሪያው ኢንትሮአችን ገብቷል ማለት ነው። እንደምትመለከቱት በእናንተ ሊሰማችሁም ላይሰማችሁም ይችላል። እንግዲህ ይሄኛው የኔ ኢንትሮ ነው ማለት ነው። የመጀመሪያ ቪዲዮን ሲሰራላችሁ እንዴት እንደሰራውላችሁ ለእናንተ ለማሳየት ነው። በመቀጠል እዚህ ጋር ሚዲያ የሚላለ፣ ላየር የሚላለ፣ ሪከርድ የሚላለ፣ አውዲዮ የሚላለ እዚህ ላይ ለመጨመር እዚህ ቪዲዮ ይሄ አውትሮ መጀመሪያ ላይ የመግቢያዬን ኢንትሮ አስገብቻለሁ። ቀጣይ ኤዲት ማድረግ የምፈልገውን እንትን አስገባለሁ ማለት ነው፣ ቪዲዮ አስገባለሁ ማለት ነው። እሱን ደግሞ ሚዲያ የሚለው ውስጥ ገብተን ሚዲያ የሚለው ውስጥ ስንገባ ቀጥታ ወደ ራሳችን አካውንት ምንድን ነው ፋይል ይከተናል ማለት ነው። ወደ ፋይላችን ስንገባ ለእናንተ የሰራሁት ከዚህ በፊት የሰራው ቪዲዮ አለ። እሱን ከፋይሌ ውስጥ እመርጣለሁ ማለት ነው። እናንተ ፋይላችሁ ውስጥ የምታስቀምጡ ቪዲዮ ኤዲት የምታደርጉ ሊኖር ይችላል። እሱን ተጫንኩትኝ ማለት ነው። እንግዲህ እንደምትመለከቱት ይኸው እሱን አምጥቶልኛል። እዚህ ጋር የስ እለዋለሁ ማለት ነው። የስ ብየዋለሁ። ይህ እንግዲህ የምትመለከቱት በፊት ለእናንተ እየሰራሁላችሁ ቪዲዮ ነው። እንዴት እንትን ማለት እንዳለብኝ ለእናንተ ለማሳየት ነው ማለት ነው። መጀመሪያ እንግዲህ እዚህ ጋር እንደሰራሁት ሳመጣው ቪዲዮን እንደሰራሁት መጀመሪያ የሰራሁት ቪዲዮ እንደሰራሁት ሳመጣው እዚህ ጋር ከኋላ ምንም አይነት ባክግራውንድ የለውም ማለት ነው። ስለዚህ ባክግራውንዱን መጨመር ስላለብኝ ወደኋላ እመለሳለሁ ማለት ነው። ወደኋላ ተመልሼ እዚህ ጋር እንደምትመለከቱት ኢሜጅ የሚል አለ፣ ካቨራይት የሚል አለ።
መጀመሪያ እንግዲህ ይሄንን እናጠፋዋለን። ከኋላ background መኖር ስላለበት backgroundን ለመስራት delete እንለዋለን ማለት ነው። ስለዚህ image media የሚለው ውስጥ ከገባን በኋላ እዚህ ጋር ኢሜጆች image የሚላል እንደዚህ ከኋላ background እንዲሆን አርጎ የሚያመጣልን ማለት ነው። እሱን እንመርጣለን። ከዚህ ውስጥ እርሱን እንመርጥና እኔ ለምሳሌ ከዚህ ኋላ እንዲሆንልኝ የምፈልገው እዚህ ጋር ነጭ አለ፣ ነጩን እመርጣለሁ ማለት ነው። ነጩን ከመረጥኩ በኋላ ከስር እንመጣና እዚህ ጋር እቺኛዋን ጫን ብለን ይዘን ወደ ጎን ማንሸራተት ይኖርብናል ማለት ነው። እንግዲህ ቪዲዮ ለመስራት ትግስት ያስፈልጋል። ይሄንን ማንሸራተቱ በጣም ትግስት የሚጠይቅ ነገር ነው። እንግዲህ ሁላችሁም በትግስት መስራት ይኖርባችኋል። እሱን የተወሰነ ከሳብን በኋላ እዚህ ጋር ራይት የምትለዋን እንጫናታለን። ራይት የምትለዋን ከተጫንኩ በኋላ እኔ የምፈልገውን ቪዲዮ እዚህ ላይ እንዲቀመጥልኝ የምፈልገውን ቪዲዮ ማምጣት ይችላለሁ። እዚህ ጋር ላየር የምትላለች ላየርን እጫናታለሁ። እንግዲህ መጀመሪያ የሰራሁትን ቪዲዮ እንዴት እንደሰራሁት ለእናንተ ለማሳየት ስለሆነ ነው እንጂ ቀላል ነበረ። እንግዲህ ላየር የምትለው ስገባ እዚህ ጋር ወደ ፋይል ያስገብቶኛል። ፋይል ውስጥ ገብቼ ይኸው ቪዲዮውን በዚህ መልኩ ያመጣልኛል ማለት ነው። ስለዚህ ይህንን ቪዲዮ እኔ የሰራሁት ከዚህ በፊት የሰራሁትን ቪዲዮ እዚህ ጋር እንዲቀመጥልኝ ከፈለግኩ እዚህ ጋር አስቀምጠዋለሁ። በፈለግኩበት ቦታ አስቀምጬ ኦኬ እለዋለሁ ማለት ነው። ከዛ በኋላ እንግዲህ ያው ስንከፍተው ቪዲዮአችን እየተሰራ ነው ማለት ነው። ከኋላ ነጭ ባክግራውንድ አለው። እዚህ ጋር የምፈልገው ጽሁፍ ካለ እዚህ ጋር የፈለግኩትን ጽሁፍ፣ በተለይ ለፌስቡክ እና ዩቲዩብ ተጠቃሚዎች ጠቃሚ መረጃ የሚል እዚህ ጋር እጽፍበታለሁ ማለት ነው። እንግዲህ እስቲ ወደ ጽሁፉ መሄድ እንችላለን። እዚህ ጋር ላየር የምትላለች ላየሯን እንጫናታለን። ላየሯን ከተጫን በኋላ ቴክስት የምትላለች ቴክስቷን እንጫናለን። እዚህ ጋር የራሳችንን ጽሁፍ እንጽፋለን ማለት ነው። ለዩቲዩብ እና ለፌስቡክ ተጠቃሚዎች ለዩቲዩብ እና ለፌስቡክ ተጠቃሚዎች ብዬ ጽፍ ያለው እንግዲህ የኔ እንትን እንደዚህ አድርጎ ጽፎልኛል። ኦኬ አልጻፈልኝም ማለት ነው። እንግዲህ እናንተ በዚህ ጋር ይሄኛውን አድርጋችሁ መጻፍ ትችላላችሁ ለሁላችሁም። እነዚህ ሴቲንጎች ምን እንደሆኑ ደግሞ ሌላ በሌላ ቪዲዮ እንመለስበታለን። እዚህ ጋር ቴክስት የምትለዋ ላይ ቴክስት ጽፋችሁ እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። እኔ ለዛሬ ቴክስቱ ልቶ እና ከዚህ በፊት ስለሰራሁት ለእናንተ ለማሳየት ስለሆነ ቴክስቱ ልቶ እና ቪዲዮ እንዴት እንደሚንቀሳቀስ ላሳያችሁ። መጀመሪያ የሰራሁትን ቪዲዮ እዚህ ባክግራውንድ ላይ አምጥቼዋለሁ ማለት ነው። እንግዲህ ስንከፍተው እንደዚህ ይሆናል ማለት ነው። እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? እንግዲህ እንደምትመለከቱት እንግዲህ ይኸው እዚህ ጋር በፊት የሰራሁት ቪዲዮ እየተንቀሳቀሰ ነው ማለት ነው። ስለዚህ የበፊቱን ቪዲዮ ድምፅ አጥፍተን ሌላ ድምፅ እዚህ ላይ ማስቀመጥ እንችላለን። እሱን ደግሞ በሌላ ቪዲዮ እንመለስበታለን። ስለዚህ እኔ የምፈልገውን ቪዲዮ እዚህ ጋር ካስገባው የመጀመሪያ ኢንትሮዬን አስገባለሁ ማለት ነው። ኢንትሮዬን ከፊት አስገባለሁ። ፊት ለፊት ላይ ሆነን ሚዲያ የሚለውን እናመጣለን። ሚዲያ የሚለውን ከመጣን በኋላ ወደ ፋይላችን ገብተን ኢንትሮዬን አስገባው ማለት ነው። ከፊት ለፊት ኢንትሮዬን አስገብቻለሁ። እንግዲህ ቪዲዮ ሲጀምር ኢንትሮዬን ጀምሮ ቀጥታ ወደ ሰራሁት ቪዲዮ ይሄድልኛል ማለት ነው። እንደምትመለከቱት እንግዲህ ዩቲዩብ ምንድን ነው የሰራነውን ኢንትሮና ቪዲዮ እንከፍተዋለን ማለት ነው። እዚህ ጋር ጭኛዋን በምንጫንባት ሰዓት ይከፍትልናል። ይሄኛው አሁን ያስገባሁትኝ ኢንትሮ ስለሆነ እሱ ችግር የለውም። እንጨርሰውና አንደኛችንን ከፍተዋለን። እንግዲህ ያስገባሁትኝ ባክግራውንዷ አጭር ስለሆነች ከስር ያስገባሁት ቪዲዮ ደግሞ ርዝመቱን እንደምትመለከቱት ይሄ ከስር በቢጫ ከለር ያለው ይሄኛው በጣም ረዥም ስለሆነ በትዕግስት መሳብ ያስፈልጋል ማለት ነው። እንግዲህ 6 ነጥብ ምናምን ላይ ነው ያለው። ከኋላ ያለው ደግሞ ባክግራውንዳችን እዚህ ጋር ነው የቆመው። ስለዚህ እሱን እንጫነዋለን። ዝም ብለን እዚህ ጋር ክሊክ ስናደርግ ያመጣልናል። እሱን ይዘን እንጎትታለን ማለት ነው ወደፊት። ለዚህ ነው ብዙ ጊዜ ቪዲዮ ስንሰራ ትዕግስት ይጠይቃል። በጣም ቀላል ነገር ናቸው፣ ግን በጣም ትዕግስት የሚጠይቁ ነገሮች ስለሆኑ እዚህ ጋር ሁላችንም ትዕግስት ኖሮን ልንሰራ ይገባል ማለት ነው። በኮምፒውተር የምንሰራ ሰዎች በጣም ቀላል ነው በኮምፒውተር፣ እንደውም በስልክ የምንጠቀም ሰዎች ግን ይኸው በጣም ትንሽ አዝግ ነው። እንግዲህ እንደምትመለከቱት እንግዲህ ይሄንን
አስኪጄ እስኪጨርስ ድረስ ሁላችሁም ለዩቲዩብ ቻናሉ አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ደግሞ ፌስቡክ ላይ ይህንን መረጃ ያገኛችሁ ፎሎ አድርጋችሁ ቤተሰብ መሆን እንዳትረሱ፣ ለጓደኞቻችሁም ሼር አድርጉ። ከዚህ በፊት የሰራሁላችሁ ቪዲዮ እንግዲህ አሁን እየሰራሁላችሁ ያለሁት በካይን ማስተር እንዴት አድርገን ቪዲዮ ኤዲት ማድረግ እንችላለን የሚለውን ነው። ከዚህ በፊት ደግሞ ዩቲዩብ እና ፌስቡክ ስንጠቀም ለአይናችን ምን አይነት ጥንቃቄ ማድረግ አለብን የሚለውን ነው። ብዙ ጊዜ ይህ ቻናላችን ለዩቲዩብ ወይም ደግሞ ለፌስቡክ ተጠቃሚዎች በደንብ በቂ መረጃ የሚሰጥ ነው ማለት ነው። ዩቲዩብ የሌላችሁም እንዴት መክፈት እንደምትችሉ ወደፊት እንመለከታለን። ፌስቡክ የምትጠቀሙ ደግሞ ላይክ ፔጅም እንዴት መክፈት እንደምትችሉ እንናገራለን ማለት ነው። ዩቲዩብ ከከፈታችሁ ደግሞ ቪዲዮ ኤዲት ማድረግ የግድ ነው እና ቪዲዮ ኤዲት የምታደርጉበትን ሲስተም ነው ያሳያችሁ ማለት ነው። እንግዲህ ይኸው እንትን ብዬ ጨርሸዋለሁ። ከጨረስኩት በኋላ የሚቀረኝ ነገር ምንድን ነው? አውትሮ ወይም ደግሞ የቪዲዮችሁ መውጫ ከዚህ ውስጥ የተሰራ አለኝ እኔ ራሴ ሰርቼ ያስቀመጥኩት ማለት ነው። እሱን ደግሞ ወደፊት እንዴት እንሰራለን የሚለውን እንደዚሁ እንመለከታለን ማለት ነው። መውጫዬ እንግዲህ ስለተመለከታችሁልኝ አመሰግናለሁ የሚል ነው። ታንክስ ፎር ዋቺንግ የሚል የተሰራ አለኝ ማለት ነው። ስለዚህ ቪዲዮዎቻችንን እንዲህ አድርገን ሰርተን ከጨረስን በኋላ ኳሊቲውን የጠበቀ ቪዲዮ ምንሰራ ከሆነ መግቢያና መውጫ አለው፣ እንዲሁም ቪዲዮችን ጥራት ያለው መሆን አለበት ዩቲዩብ ስገመግመው ማለት ነው። ስለዚህ ዩቲዩብ የምንጠቀም ሰዎች ዩቲዩብ እንዴት መክፈት እንደምንችል ደግሞ በሌላ ቪዲዮ እንመለከታለን ማለት ነው። እንግዲህ ስራችንን ሰርተን ጨርሰናል፣ ቪዲዮችንን ሰርተን ጨርሰናል ማለት ነው። ስንከፍተው እስኪ ከፍትልን ትንሽ እንጠብቃለን ማለት ነው። እዚህ ጋ ወዲያው ቶሎ ላይ ከፍትልን ይችላል ማለት ነው። እችን ፕላይ የምትለዋን እንጫናታለን ማለት ነው። ይኸው ከፍቶልናል። እንደምትመለከቱት እንግዲህ ቪዲዮችን እየተንቀሳቀሰ ነው። አውትሮ ይሄ መጀመሪያ ያስገባሁት ነው ማለት ነው። የዩቲዩብ ቻናል ተከታታዮች እንደምን ከረማችሁ? ያው ከዚህ በፊት የሰራሁላችሁ ቪዲዮ በእንደዚህ አይነት መልኩ እየተንቀሳቀሰ እየሄደ ነው ማለት ነው። ለዛሬ ይዤላችሁ የቀረብኩት ጠቃሚ የሆነ ስለዚህ ይሄ ከዚህ በፊት የተሰራው ነው ማለት ነው። ወደ መጨረሻው ላይ ስንሄድ ደግሞ አውትሮ ያልኳችሁ ደግሞ አውትሮ እንዴት ነው እዚህ ጋር ያው እሱንም እንከፍተዋለን ማለት ነው። ቪዲዮአችን ተጫውቶ ካለቀ በኋላ ትራንስፎርማችን ይሄንንም እንዴት መስራት እንደምንችል እንትንላለን። ከጨረስን በኋላ የካይን ማስተራችንን ጨርሰን ኤዲት የምናደርገውን ነገር ሁሉ ኤዲት አድርገን ከጨረስን በኋላ እዚህ ጋር የምትመለከቷት ወደ ላይ የሆነች ቀስት አለች፣ እሷን እንጫናታለን ማለት ነው። ወደ ጋላሪያችን ሴቭ ለማድረግ ይህ ካይን ማስተር እንግዲህ የሚሰራው ማለትም ሲዲ ካርድ ላይ ሳይሆን ፖን ስቶሬጅ ላይ ነው ብዙ ጊዜ ሴቭ የሚያደርግልን። ስለዚህ ፖን ስቶሬጅ ላይ የማናደርገው ከሆነ ፖን ስቶሬጅ ላይ ቦታ ከሌለን ስለማያደርግልን ፖን ስቶሬጃችንን መጀመሪያ ቦታ እናስለቀቀለ ማለት ነው። ቦታ ካስለቀቅን በኋላ እዚህ ጋር እንደምትመለከቱት ኤስዲ 540 480 የሚል አለ። እኔ እንግዲህ ለስልክ እንዲሆን አድርጌ ስለሆነ እየሰራ ያለሁት 360 አድርጌዋለሁ። እናንተ 360 ካደረጋችሁ በኋላ ወይም 480 ሊሆን ይችላል። ኳሊቲው እንደጠበቀ ማድረግ ከቻላችሁ ቦታ ስቶሬጅ ካላችሁ በ540 ማድረግ ትችላላችሁ ማለት ነው። ስለዚህ ይህንን ከጨረስን በኋላ እዚህ ጋር ሎው እና ሀይ የምትላለች ይህ ኳሊቲውን ነው፣ ለኳሊቲው የተቀመጠ ነው። እንደምታዩት እዚህ አካባቢ ነው ያለችው እንትኗ፣ እሷን እንጫናትና ወደዚህ እናወጣታለን። እንግዲህ እንደዚህ በምናደርግበት ሰዓት ከስር እየታያችሁ ከሆነ አባወት የምትለዋ ላይ ዝችኛዋ ላይ አሁን 153 ሜጋባይት ይጠይቃል ነው እያለኝ ያለው ስቶሬጅ ላይ። ከስር ደግሞ እንደምትመለከቱት እኔ ስቶሬጅ የለኝም 85.33 ሜጋባይት ስላለኝ እሱ እንዲሆንላችሁ ከፈለጋችሁ ወደኋላ እየቀነሳችሁ እየጨመራችሁ ማየት ትችላላችሁ ማለት ነው። ሀይ ላይ ካደረጋችሁት የግድ ቦታ ይጠይቃችኋል። ይህንን አድርጋችሁ ከተጨረሳችሁ በኋላ ኤክስፖርት የምትለዋን ትጫናላችሁ። ኤክስፖርት የምትለዋን ከተጫናችሁ በኋላ ራሱ መቁጠር ይጀምራል። ቆጥሮ ከጨረሰ በኋላ ሴቭ ያደርግላችኋል ማለት ነው። ያንን ደግሞ አፕሎድ ማድረግ ትችላላችሁ ማለት ነው። ስለዚህ ለዛሬ ይዤላችሁ የቀረብኩት ቪዲዮ ኤዲተር ይህን ይመስላል ማለት ነው። ወደፊት እንግዲህ እዚህ ላይ ያልገባችሁ ይህ ለመጀመሪያ ጊዜ ስለሆነ አጠር አድርጌ ነው ያሳየኋችሁ። ቪዲዮ እንዴት እንሰራለን፣ ታምኔል እንዴት እንሰራለን ምናምን የሚሉትም ብዙ ቪዲዮዎችን ኤዲት የሚደረግበት በስልክ ኤዲት የሚደረግበት ትልቁ አፓችን ካይን ማስተር ማለት ነው። ይህንን ደግሞ ከፕላይ ስቶር ላይ አውርዳችሁ በደንብ መጠቀም ትችላላችሁ። ዩቲዩብ ለከፈታችሁም ላልከፈታችሁም ቪዲዮ መስራት ለምትፈልጉ ሰዎች አመቺና ጠቃሚ የሆነ መረጃ ነው ብዬ አስባለሁ። ይህንን ዩቲዩብ ቻናል ሰብስክራይብ አድርጉ። ይህ ዋስ ዩቲዩብ ነው። በዚህ ዋስ ዩቲዩብ ደግሞ ቴክኖሎጂ ነክ የሆኑ ቻናል ስራዎች ወደ እናንተ የማደርስበት ነው ማለት ነው። ስለዚህ ለዛሬ ቪዲዮችን ይህንን ይመስል ነበረ። ይበቃናል። ቀጥታ
በሌላ ቪዲዮ እስከምንገናኝ ድረስ በያላችሁብኝ በሰላም በጤና ሰንብቱልኝ። ስለተከታተላችሁኝ እስከመጨረስ በጣም አመሰግናለሁ።